እሺ አመሰግናለሁ እኔ ከሰራሁት ውስጥ ያው የገጠመኝ ነገር የሙሾውን የሰራው ጊዜ እቤት ስልክ በቃ ለከ እኔም ባዩኝ ቁጥር በኔም በባለቤቴም በኔም ይደወላል ከዛ በኋላ ጓደኛው ለሱ ደወለለት ከዛ በል እንግዲህ ለማንኛውም ተዘጋጅ ይበላት አንድ አራት ሰዎች የደከሙ አሉና ለዚህ ለቆንጆ እናልቅስለት ለዚህ ለሸጋ እናልቅስለት ወይ ልጄ ምን ነው ያለ ጊዜ አይ ምን ነው ልጄ ያለ እድሜክ እናት ትቅደም እናት ትቅደም ልጅ ከሚቀድም እናት ትቅደም ልጅ ከሚቀድም ብዬ ብልልክ እናቴቱ እንደው እመራሉና ምነው ለምን ብዬ ልቅደም ምን ቦጣይ ምን ቦጣይ ለምን ብዬ ልቅደም መክሬዋለሁ ዘክሬዋለሁ አልሰማ ብሎኝ ነው አንቺ እንደና ሙሾ አውራጅ ብዬ ብጠራሽ እምትይው ጠፋሽ እኔ እኮ ያስጠራሁሽ እዚህ የሞተባቸውን እየኮረኮርሽ እየቆሰቆሽ እናቴ የሞተብሽ እዚህ የለሽም ወይ አባቴ የሞተብሽ እዚህ ያለህሙ እያልሽ የቆሰቆሽ ለቅሶ እንድታሞቂልኝ ነው እንጂ ለእናትና ለልጅ የሞት ፈረቅ እንድታወጪ ነው እንደጠራሁሽ እንዲህ አይነት ሙያ ይዛ ነው እንደ ቤቱስ ምትቀመጥ እማ እማ የት ነሽ እማ እማ ቆይ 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 እናቴ ምን ነው እቤቱ ሰው ስንፈልግ እንዴት ነው ይሄ ነው እኮ ትወና ማለት እማ የት ነሽ የት ነሽ እማ ምንድነው ፈልጋት ቼክ አርጊ በርክ ፈቺ ኢዝጊ መነበብ አለበት ትወና መነበብ አለበት አንቺ ነሽ ምጽፊው አንቺ ስጽፊው እኛ እናነባዋለን ሙጭርጭር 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 አርጎ እንደመሄድ ነው እማ አለሽ የት ነሽ ምን ፈለገች አጣች አለየም ረጋበይ ሳገቢ ነው እማ እማ ያልሽው እሺ ዴዴ የራስሽ ሰዓት እኮ ነው እማ እንዳትይ እማ ትበይ መጀመሪያ እስቲ ቤቱን ይኸውልሽ እኔና ተረጋጊ ይኸውልሽ ቤቱን ይው ገና ሳታጪ ቢኖሩስ እንዴ ልትሆኚ ነው ስንት ክፍል ቤት ነው አንድ ነው ይኸው ለፈለግሽው ተረጋጊ እሺ ይኸውልሽ እኔ ለምን መሰለሽ እንድታልፊ ስለምፈልግ ብቻ ነው እንጂ እቺ መጣያ ሰበብ ትሆናለች እማ እንዴ እማ እንዳቲ ምን ሆነሻል ተረጋጊ መጀመሪያ ቤቱን ይው እሺ ህይወት አረጋግጪ እሺ ይዘም ብለሽ እማ ታብሎ ይገባል እንዴ ተረጋጊ በቃ እንደገና ሞክሪ እሺ እማ እማ እንዳቲ እንዴ ምን ሆነሻል ህይወቱን ሙሪው እንጂ ስንት ብር እንዳለው እንኳን ሳትረጋግጪ ዝም ብለሽ እማ ይኸውልሽ እናዬ ተረጋጊ መጀመሪያ ተረጋጊ እንጂ አሁንም ቢሆን ነግርሻለሁ ተረጋጊ ኑሪው ህይወቱን እይ ፈልጊ እጫት መጀመሪያ እሺ እሺ አዎ ድጋሚ ተረጋጊ እማ እናቴ እየተሰማማን ነው እማ ተበይ እሺ አንዴ ልሞክር በቃ ስንቴ ሞከርሽ አንዴ በቃ ዴ ይውልሽ የኔ እናት ምንድነው የምታስቢ ተረጋጊ እንጂ በቃ አንድ ጊዜ ልሞክር ኦ ስንቴ እድል እንስጥሽ አንዴ በቃ የመጨረሻ እድል እኮ ሰጠን ስንቴ ቆይ እነሱ የሚሉሽ እንስማ ይውልሽ የኔ እናት
ተረጋግተሽ እንድትሰሪ እኮ ነው አሌክስ እየነገረሽ አለው። የሆነ የትወና ቆል ያለሽ ተረጋግተሽ ብትሰሪ ይኸውልሽ። እና የኔ እዚህ ቁጭ ያልኩት ቆሌ ልዳኝ ወይ መልክ ልቃኝ አይደለም። ተግባብተና አክቲንግና አክቲንግን ነው የምፈልገው። አለቀ። እዚህ ጋር ድርድር የለም። እሺ አንዴ እኔ እነሱ በተንገሸገሹት ልክ አይደለም የተንገሸገሽኩት። እና አንዴ ይበል አንድ ጊዜ አንዴ ይኸውልሽ እድል እኮ ሰጠንሽ። አንዴ በቃ በቃ እናትዬ በቃ ለሌላ ቀን ተዘጋጅተሽ እንድትመጭ በቃ ካሁን በኋላ አልመጣም። እየመጣሽማ ጠይቂኝ እንዴ ዘመድ ሆነን አይደል እንዴ? ህይወት ማለት ጆሮ ናት ወዳጄ። ለእያንዳንዱ እንቁላሏን ስትጥል ለእያንዳንዱ ደግሞ ኩሳ መጣሏ እግጥል። አረ ፍሬንዴ በእናትሽ በአላ በአላ እንደ በአላ ልለምን እንደ በአላ ልለምን። ቆይ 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 አያሳልፍ። ቋንቋ መሰረት ያደረጉ ቀልዶችን ለማየት አልተቀመጠም። ያው ይሄ አክቲንግ አሳየ በራስህ በለው ከፈለክ ስሜት ካለው የሚያዋጣ ነገር ካለ አይ በቃ አይዩ በራስ አትሞክራለው ድኑ በራሴ ብለው ይበለጣ ነው ይባላል። የከተማራ ዳርጎ አለም ዶሮና ተወዳጄ ለያንዳንዱ ሰው ኩሷን ስትጥል ላንዱ እንቁላሏን ትሰጣለች። በቃ ህይወት እንደዚህ ዝም ብለ አጨቅጨቀኝ። ህይወት እንቁላለች አባቴ ላንዱ እንቁላሏን ስትጥል ላንዱ ኩሷን ትጥላለች። አስምራንታ እየተሰማማል። እስኪ ይሄንን አክሰንቱን ወይ ጉራገኛውን ተውና በለውስኪ በአማርኛ በኖርማል ኖርማል አድርገው። ወዳጄ ህይወት እንቁላለች ላንዱ ኩሷን ስትጥል ላንዱ እንቁላሏን ትጥላለች። ይሄ ነው ህይወት። 10 ብር አንተ 10 ብር አንተ ቆይ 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 ምንድን ነው? እኛ እኮ እዚህ ጋር የተቀመጥ ነው ለቀልድ አይደል? እንደገና አንድ ድል ማለት ተረጋጋና እድል እየሰጠህን ነው። እኛ አንተ ያለህ አቅም ስላወቅን እንድታልፍ እየረዳን። ስለዚህ በቃ አውጣው እና እንትን በለው። ምንድነው የሚያሳቅቅ? 10 ብር ስጠኝ ያራዳልች። አይ እኔ ይቅርታ ፍላጎት አይደል የውነት ነው ብለህ በቃ ስለጨነቀኝ ነው የምትጠይቀው። ግራ እየሰራህ ነበር አሰማም እንዴ? ለምን አቋረጥከው? ካልፈለክ ደግሞ ግዳጅ የለውም ማስቸገርም አይለብንም። ዛሬ ልባረር ይችላል በመጣውበት ማለት ነው። ከዚያ መፈለግን አይደል ልከራከራለሁ። አልፈለክም ያው ይኸውልህ ለውስጥ ሳትፈቅድ ሳትዘጋጅ የተሻለ ነገር ያየውብህ ነበር። አይቻልም ካልከው ላይ ጥሩ ነገር ያየውብህ ነበር። እንደምትችል ያየው ነበር ግን አሁንም አልችልም ባካቹ አባሩኝ ይያልክ ነው ምትለምነው? ለበለው እዚ እኔ እኮ እንዳላሳፍር ስለምፈልግ። ተረጋግተህ ጀምር ተረጋግተህ ቀስ ብለህ ተረጋግተህ ጀምር። ወይ አንድ ተመልካች አንድ ተወዳዳሪ ቀደምህና አንተ በሚቀጥለው ተወዳዳሪ። እሺ አንድ ነገር ልንገር፣ እኔ የዚህ ውድድር አዘጋጅ እንደምሆን የመጠን የምነግርህን ነገር በስነ ስርዓት ስማ። በል ህይወት እንቁላል ነሽ ላንዱ እንቁላሏን ስትጥል ላንዱ ኩሷን ትጥላለች። ታዲያ እንደዚህ አትልም? አሁን የደነገጥከውን ያህል እየሰራህ አትደነግጥም? ስሜትህ እንዲጋባ አድርግ። እኔ አሁን እነሱ ያሉትን በሙሉ ተቀብዬ ማለት ነው የፕሮግራሙ አዘጋጅ ስለሆንኩኝ መብቴን በመጠቀም አሁን እማዝን ነገር ማትሰራ ከሆነ አባርራለሁ። ጨፈር የጨፈርከው ቅድም የጨፈርከውን ጨፈር ምንድነው እንደዚህ አስተካክለ ጨፈር አስተካክልና ጨፍር። እኔን ፈርተኛል? እኔ ካንበሳ በልጣለሁ እንዴ? አዮ መደንገጥ ይሄ ነው ይል
መደንገጥ እንደዚህ ነው የሚሰራው። አንኔ እንደ አባሩ ይኔ በቃ ማለፍ አልፈልግ። የኔ ወንድም በታምንም ባታምንም አልፋሃል ይያለህ እኮ። አንኔ ማ በግድ ነው እንዴ? አይ ምን ነው ይያለህ እኮ ነው። እኔ ከዚህ ወያ ነው መውጣት የምፈልገው። አልፋሃል በቃ እንዴ ነው ቆርጦልኝ አባራችሁ እንዴር ነው የምፈልግ በቃ። ቴዲ አልፋሃል ይያለህ እኮ ነው። በቃ እኔ አሁን በቃ ወርቅ አርብላችሁ ነው ከዚህ ወያ እንትን እንድል አልፋል አልፋል ባታምነውም አልፋል በግድ ሆነ ማለት እኔ አረኝ አሁን ወደሚቀጥለው ዙር አልፋል እንዴ በግድ ነው እንዴ የማለዳ ኮከቦች የተዋንያን የትወና ብቃት ውድድር ወደ ጥበባት ማሰልጠኛ ተቋምነት መሸጋገሩ ይታወሳል። በዚህም መሰረት የመጀመሪያ ዙር ተማሪዎችን መዝግበን ስልጠና መስጠት ከጀመርን 2 ወራት ተቆጠሩ። አሁንም ከአዲስ አበባ ከተማ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ሙሉ ዕቅና ባገኘንባቸው በፊልምና በቲያትር ዘርፍ በትወናና በድርሰት አጻጻፍ ተማሪዎችን ለማሰልጠን የሁለተኛ ዙር ምዝገባ መጀመራችንን በደስታ እንገልጻለን። ስለሆነም በቀንና በማታ እንዲሁም በቅዳሜና እሁድ ልዩ ፕሮግራም መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካይዙናን ቤተክርስቲያን ፊት ለፊት በሚገኘው ህንጻ 7ኛ ፎቅ ላይ በመገኘት መመዝገብ የምትችሉ መሆኑን እናሳውቃለን። ለበለጠ መረጃ በ0118121000 ወይም ደግሞ በ0938480123 መደወል ትችላላችሁ። የማለዳ ኮከብ አይ ፈጣሪ እንዴት እንደሚያንገላቱን አየህ አይደል? የማማው ተራስቲ ኩት ከተው ቲዘር አርጎን ይጣፈጠፉኝ ስለሆነ አምልጬ መጣሁት። ምን አለ ስምና ብትቀያይረን ስንት ወጣቶች ሲደፈሩ ያየን በየመንገሩ ስንት ነገር ነው ያለን። እኔ ብዙም ጤነኝነት ስሜት አልተሰማኝም። ማለት እኛ ለካራክተሩ ሳይሆን ለካሳውን መሳቀቅ የለብንም። ለካራክተሩ ሳይሆን ለካሳውን መስጋት የለብንም። ድምጽ ምጣኔ ላይ በተደጋጋሚ ነግረህናል ያን ነገር ማምጣት አልቻልክ። ለመወሰን ብዙም አዳክቶኛል። እንዲ ላይ እኔም ያሌክስን ሐሳብ ጋራለሁ። በኃይል ይሁን በጉልበት ለመተወን ነው የምትፈልገው? ቶርብረ ወደ ኋላ ይወደክበት ንፋሱ ከዚህ መጥቶ ይጣለ እንዴት እንደሚያምር ብቻ ነኝ ምን እንደምለው። እኔ ደግሞ ጓደኞቼ በተናገሩት ላይ የምስማማበትን ፓርት አለ ማልስማማበትን ፓርት አለ። ንገረኝ ካራክተሩ ምንድነው? እስቲ ካራክተሩ ንገረኝ። ፌስታል ነው። ሰላምን ያብዛልኝ። አሜን። ባካቹ አንድ ያግዙ።
ያምራል Thank you my እኔ በእውነት ይሄ ልጅ የሚመጣባቸው ፖዞች እኔ በቃ የሚያደርጋቸው ነገሮች ይሆነ በመጣበት ዙሩላ በጣም ይገር ፖዞቹ በጣም ያምራል Thank you በጣም ማሄ ነው Thank you Thank you at Amma here. No, thank you. Wow. በጣም የሚገርም ነው። እኔ በተፈጥሮዬ እንደዚህ ያልተጋነኑ ትወናዎችን ወዳለሁ። ሰላምን ያብዛል አቡ። Thank you ፍሲ። ሰላምን ያብዛል። ሰላምን ያብዛል ፍሲ። እኔ ከሁለቱ የተለየ ነኝ። ለኔ ደሞ ትንሽ ቅር ያለኝ ነገር ጉዳዩን ከአንድ ቃ ጋር ብቻ አደረክብኝ ከበሩ ጋር ሆነ ወንበሩ አለ እ ምንጣፉ አለ ምንድነው የምታስበው አክቲንግ ነው ገብቷል አይደለ እዚህ ጋር መስጠት ያለበት ትኩረት ብሩሽ ጥርስ ላይ ብቻ አይደለም እሺ እንግዲህ በተለይ ውድ ዳኞቻችንና እንዲሁም የታደማችሁ ሁሉ እንዳዝናናችሁ ተስፋ እናደርጋለን ከኢሚቴት ካረጉት ምርጥ የምንለውን በድምጽ እንትንላለን ከዳኞች ደግሞ ምርጥ የምንለውን እንሰይምና ያው ቡፌ ላይ ቀድሙናል ሌላ ነገር የለም ከዳኞች አሌክስ ምርጫ ማነ ከኢሚቴተሮቹ ከሶስቱ ዳኞች ራሴ ነው ያየው ነው የመሰለኝ በጣም ነው ማመሰግነው ካሲ ሻሪፍ ነው ማይ ማይስ እንዴ ካላኒ ነው እንዴ ፍሴስ ጎብየስ ያው አክሊለ ነው እንግዲህ አክሊል ሰላምን አዛን ክብራትና ክብራን ታዳሚዎቻችን በዚህ በኩሪፍቱ ሎጅ መተን ይሄን የመሰለ በነገራችን ላይ የራት ግብዣው ቀጥሎ የሚሆን ነው እጅግ የሚያምር የራት ግብዣ ተዘጋጅቷል ይሄን የመሰለ በጣም ፈታ ያልንበትን ጫወታ አዘጋጅተናል ተዝናንተናል እናመሰግናለን እሺ ቀጣዩን ጫወታ እናደርገው እንዲሁ የኮንሰንትሬሽን ወይም ተረጋግቶ ተመስጦ በገጸ ባህሪው ውስጥ መቆየትን ከመንማማርባቸው ጫዋታዎች ማከለ አንዱ ነው አንድ ርዕስ ሰጣለሁ በዛ ርዕስ ላይ ዝም ብሎ ማውራት መቀባጠር ለምሳሌ መጽሐፍ ብለ ስለ መጽሐፍ ዝም ብለ ታወራለ ወይ ከመጽሐፍ ተነስተ ሃይቅ ጋር ልትገባ ትችላለ አምሮን ፍሪ አድርጎ ነፃ ሆኖ ማውራትን መጫወትን የሚመለከት ጫዋታ ነው ስለዚህ እሱን ነው የምንጫወተው በቃ ስለ ለሱ አንድ ሌላ ርዕስ ተሰጣለ ስለዚህ የበለጠ ያዝናናንን ሰው እንሸልማለን ማለት ነው እሺ እዚሁ ካሉ ነገሮች እንጀምራለን ብርጭቆ አሰራሩና አይተው ከለሩ ምናን በጣም ነው የሚስበኝ ከለር ሲባል አረንጓዴና ቢጫ ነገር ይመቻል ቢጫ እኮ ደስ ይላል ሰማዩ ምናን ደማቅ ነው ሰማያዊ ከለሮቹ አምራሉ በቃ ጨረቃውን ስታዩ ኮከቡ ጫጫጫጫጫጫጫ ምንድን ሲስተም ሰው ኦዲየንስ ምናን ሲያጨበጭብላ አስባል ጫጫጫ ዲማሙ ምናን ሲባል ምርቃ ነው ዱኒ ታወጣውናን ጥርሰን ስፍቀውናን ኮልጌት አሪፍ ነው ይባላል ኮልጌት እግዚአብሔርን ፈቅ ይሄ አዳዲስ የሚመጡ ነገሮች አሉ ላስቲካቸው የሚቀደድ ምናን ፌስታል እንዳታመንሽ በጣም አጭበርባሪ ነው ይላል እግዚአብሔርን ማጭበርበር ጥሩ ነው እንዴ አይደለም እግዚአብሔርን ስንቱን አየነው አይደል እንዴ ስንፈለው ደግሞ መማል ምናን አረ ዝምበላቸው እጅን አታሻሽቶ ይቅርብ እጅም አሸጠሩ አይደለም ይላል ጥፍሪ ነቃቀላል አፍ ምናን ይንቀጠቀጣል ትሪ እዴ ከወና ምትለው በቃ ሰው ባየቁጥር አንተን ይያያ ሲደነግ ሲሮት ምናን ቀነኒሳ ምናን አይልልኩ ወጆ ጀርቦ ነው ይሮ እዴ አላይ ለኢትዮጵያነቱ ምናን በቃ ከውስጥ ገንፍሎ ወጣና አታ ነገር ያለው ምናን በላይ ያገሬ ልጅ እኮ ነኝ ምናምን እዚህ ውስጥ አይሰራም እዚህ ዋናው ቢዝነስ ነው ዘመኑ ከፍቷል አባቴ ዝም ብለህ ቢዝነስን ትሰራለህ ትበላለህ አጠግብ የዘንድሮ ምግብ ያጠፍታል ኮዳ
ኮዳ ምን ባክህ ዘንድሮ ኮዳ ይችላል ብለ ነው ሰው ደሞ ኮዳ ሸጣደ ብሎ ቤት ክራ ይከራያል ጎን ጋ ሌላ ሰው በቃ በላ መጣ ያፈርስበታል ጭቅጭቅ ነው የሰፈር ሰው እንዳል ተሰብስቦ እቁብ እንጠላለን ብለ በጋራ ገቡል አንተ እቁብ ስል ምን ትዛሬ መስል ብር አልተበላብኝ መስል ወረ ብር እንደተበላብኝ አውቁተ መንትን ተበድረ ምናም ትከፍላለህ አውቁታ አይከፍልም ንግድ ና እንዴ እሱም አይደለም ቧንቧ ሰብራል ቧንቧ ስለሰበርክ ሂሳብ ተከፍ እንዴ ለምን ነው ሂሳብ መከፈል ባ እኔ ጓስ ደለ ፖሊስ ጋር ስደውል ምን ይዘ አይመጡም ስልክ ተደወለ ብስክሌት ይዞ መጣ ሰውየው ልክኛ አንቺ አስማማ ብስክሌት ተሰርቅ ብር ላክ ወረስቸው ብር ላክ ስል ምን ትዛለ ሃይላንድ አቀ ከፍ ያሉ ቦታዎች ይመጭኛል ሃይ ሁላችሁም ደናችሁም ና ከፍ ያለበት መድረክ ላይ ወጣምና ማለት ሰው ከዛ ሲል ጭጭም ጫማምና ነው ደይ ረብሽኛል ገብቷል ጆሮ ውስጥ አገብቷል መስል ይወጫው ኳ ያሉ ካ በፈረስሮል አምና ነኝ ያልክ ስቴምና የቴዲ ዘፈን ሰምቷል ባልደራሱ ሚለው ልክስ ጀመርክ ካ ባልደራሱ ለማለት ፈልጉ ነበር እርግጠኛ ያ አቀናባሪው ግን ካሙዞ አይመስልም ካሙዞ ኤርፎን ሰክቶምና ዱዱዱዱ እንደ ጃሉድ ማለት ነው ቃሪጊ ዘፈሮች ና ቃውት እኮ ናቸው ጀማይካዎች ይታወቃሉ በሬጊ ዘፈን አላየውም ይዞን ቦልት ሲሮጥ ሬጊ ይሮጣል ልክስ ጋር ሬጊ ከዛ ሳምባ ዳንስ ቫይኪንግ ብሎ ቀስት ብላ ቀስት ሲለቁም ና ሎቅ አስደምሟል መደመም ጥሩ ነው ተውኔት ምናምን ስታይ ስትደመም ሰው ስታደንቅ ምናምን ይመቻል ገብቷል ሰውም ስታደንቅ ወዷል ወደድ ጥሩ ልብ ያለው ሰው ነው የሚወደው እግዚአብሔር ያደለው እኮ እግዚአብሔር ግን አንዳንዴ ለሰዎች ያዳላላ ያዳላል ማዳላጥሩ አይ ማዳላጥሩ ፊት መጨፍደድምና አስተናል ዝም ብሎ መጨፍደድምና በጣም ነው የሚደብረው በቃ እኛ ላይቶችምና እንቋቋማለን ገብቷልኛ ካሜራ ምናምን ፊት ስለለምድ ላይቶችን ስንቋቋም ካሜራማኖች ልስራቸው ቀጥ ብለ ሰው ነው እንዲያተው ምን በካሜራ ሳይ ዝም ብለ ስታፈጥ ምናምን በቃ አይን ይበላሻል አይን ይቀራል ምናምን አዋራ ጥሩ አይደለም እሺ አይን በቀላ ቁጥር አዋራ ጥሩ አይዋራ ጋር ትንሣኤ ደማሙ በሰሱ እሺ ትንሣኤን የምትሉ ትንሣኤ ገርል ፍሬንድ ካለው ገርል ፍሬንዱን ይዞ ገርል ፍሬንድ ከሌለው ገርል ፍሬንድ ፈልጎ ገርል ፍሬንድ ካጣ ገርል ፍሬንድ አፈላልጎ በሰውም ቢሆን አጠያይቆ ቁሪፍቱ ሪዞርት እንግዲህ እዚህ መጥተህ እንድትዝናና ኩሪፍቶዎች ጋብዘዋል። ብዙ መስተንግዶች አሏቸው። ኩሪፍቶዎች ጋር ዘና ትላላችሁ። ለማንኛውም የዚህ የኩሪፍቱ ሪዞርት ቆይታችን እዚህ ላይ ይጠናቀቃል። ድማሙ ተሸንፏል፣ ትንሣኤ አሸንፏል። ለድማሙ ተመልካቾቻችን አብራችሁን ስለቆያችሁ በጣም እጅግ በጣም እናመሰግናለን። ዛሬ በጋቢ የተካሄደው የዛሬው ምሽት ከኩሪፍቱ ሪዞርት ሀይቁ ዳርቻ ተገኝተን እንደዚህ የተጫዋወተን አብረን ቆይተናል። ዘና ፈታ እንዳላችሁ ተስፋ እናደርጋለን። በቀጣዩ ሳምንት ስንገናኝ እነዚህ ተወዳዳሪዎቻችን እዚህ ኩሪፍቱ ሪዞርት ላይ ቆይተው ልምምዳቸውን አድርገው የሚያካሂዱትን የሞኖሎግ ፈተና በመነባነብ ደግሞ ያስገርሙናል፣ ያስደምሙናል። ማን ወደ ቀጣዩ ዙር ይሻገራል፣ ማንስ ዙሩ እዚህ ላይ ያበቃል የሚለውን ትተን በሚያቀርቡት ነገር እንደምንዝናና ተስፋ እናደርጋለን። የሁላችንም ቡድን ልጆች በጣም የሚያማምሩ ነገሮችን ተዘጋጅተዋል። አንዳቸው መቃብር ጋ ይሄዳሉ፣ ሌላኛቸው ደግሞ ንጉስ ይሆናሉ፣ አንዳቸው ልዕልት ሲሆኑ፣ ሌላኛቸው ደግሞ የተለያዩ ነገሮችን እያሳዩን አብረውን ይቆያሉ። እንግዲህ ቀጣዩ ሳምንት ላይ እንገናኛለን። እስከ ሳምንት ሰላሙን ሁሉ ያብዛላችሁ። የማለዳ ኮከቦች የተዋንያን የትወና ብቃት ውድድር ወደ ጥበባት ማሰልጠኛ ተቋምነት መሸጋገሩ ይታወሳል። በዚህ መሰረት የመጀመሪያ ዙር ተማሪዎችን መዝግበን ስልጠና መስጠት ከጀመርን 2 ወራት ተቆጠሩ። አሁንም ከአዲስ አበባ ከተማ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ሙሉ ቅና ባገኘንባቸው በፊልምና በቲያትር ዘርፍ በትወናና በድርሰት አጻጻፍ ተማሪዎችን ለማሰልጠን የሁለተኛ ዙር ምዝገባ መጀመራችንን በደስታ እንገልጻለን።
ስለሆነም በቀንና በማታ እንዲሁም በቀዳሚና ወድ ልዩ ፕሮግራም መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ መስካይዙናን ቤተክርስቲያን ፊት ለፊት በሚገኘው ጻ 7ኛ ፎቅ ላይ በመገኘት መመዝገብ የምትችሉ መሆኑን እናሳውቃለን። ለበለጠ መረጃ በ0118121000 ወይም ደግሞ በ0938480123 መደወል ትችላላችሁ። የማለዳ ኮከብ አለማየሁ ታደሰ ተዋናይ ደራሲና ዳይሬክተር ማህሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር